ጭራሽ አልጠበቅኩም ነበር ኦማር ምንድነው ሰርፕራይዝ እኮ ገና አላልከም መልካም ልደት ይሁንልሽ ኩልፋም ይሁን ነገር ያቀርክ እንደነበር ገብቶኛል ግን ይሄ ሁሉ ሰው ይኖራል ብዬ አላሰብኩም ነበር ለማንኛውም ዝግጅቱን መጀመር እንችላለን በቃ ጀልባው እንቀሳቀስ ቆይ ደርሳ ጎልሮ አንቺ በምንም መልኩ ልትረብሽኝ አትችይም እኔ እስካልፈለኩ ድረስ አንቺን አላይሽም መልካም ልደት ይሁንልሽ ጉልፈም መልካም የለደት በዓል ይሁንልሽ ጃን በጣም አመሰግናለሁ ጃን አልጠበቅኩም የእውነት በጣም ነው ያስገረምከኝ የእውነት ግን ወንድሞ አይመስልሻል? ከብዙ አመት በኋላ ሳይው የመጀመሪያ ነው። በሽተኛ ነው ሲባል ነበር እኮ። ተመልከሽ እየተንቀጠቀጠ ነው። ውይ ሲያሳዝን። ለጤናችን። መቼም ቢሆን የማይረሳ አይነት የልደት ስጦታ ነበር ኦማር። ስለ ሁሉም ነገር በጣም አመሰግናለሁ። እውነት ለመናገር ይሄ እንዲሆን ያደረገችውን ጉልሩ ነው ማመስገን ያለብሽ። ማለት አልገባኝም። እኔ እንኳን ትንሹን ክፍል ብቻ ነው ያደረግኩት። ኡመር ባይረዳኝ ኖሮ ይህንን ማድረግ አልችልም ነበር። እውነት ለመናገር ይሄ እንዲሆን ያደረገችውን ጉልሩ ነው ማመስገን ያለብሽ። በጣም ልምድ አለው። ዝግጅቱ ካሰብኩት ይልቅ በጣም ፈጥኖብኛል። ትንሽ አየር ልቀበል። ደስ አለሽ እንዴ? በጣም በህይወቴ ለመጀመሪያ ጊዜ ለጉልፈም ያልጠበቀችውን በጣም ትልቅ ነገር አደረግኩላት። ስልኩን አንሺው! አንቺ የተረገምሽ ስልኩን አንሺው! ስልኩን አንሺው! ወንድሜ በዚህ ሰዓት እዚህ ጋር ምን እያደረክ ነው?
أي ملكت ما قمال تلم عندي ما نني يتبكنو برباك كم عندي زور علي يتم تبك إن دارل بنيو قالو أنا أعرف نبر. يا أنت في الجودي. ويقول فهم. واند ميشن. سلها يو تسكوم ما من الشالكم. فكرني أودك ما بتام كنجينات. أسوأكو. كوي تشيلش جن. كومر جيت جن يتشيلش نات هادل. لا استا وسات يمكر كنبر. أسوأ إنه واند ميش من دنا جن ينات هاجو. لجي توكو سرعتني ينات. يبيت سرعتني ينات. عند زين سرعتني يتشالو. واندي من المال جباني. سرعتنيش كومر قاتين كان برايدل ان دغمو بلدتش كان وندمش نيزا متاچ يزارو مشت لجيان بتام تلك لوط نو ميون لت بي اسبالو انا دغمو ياني ادرك شو انچ نشو كني لا انت رداتا ما رغال تشلم نبر كادغو بوحال ابرو ياسالفوت يمجمريا لدتو انا ما يونت بتام يمياسغرم نغر ني ادرك شو زاره رقم زاري بتام لقيت برجال. ياو لذيذ جدجت سل بتني شو لما البس مكر يلا. يكرتا. مالتي. ألا بابا سيشم بتشال مال تفلق جيد اللي مقول أينو تشراس وبدستا يورو جيهان ترى نجار إلا مارل؟ يوم تفلقوا نجار ألا؟ وها إيشي؟ أنت زيه كوي بقى؟ أنا رغم وهاي جيل اللي مات على إيشي؟ أنت زانو ميونو عدل؟ السواجل بولينات إني دموز يوني يعلمكنه. تي. تملكتولي.
ለስሙ ቤት ውስጥ 3 ሴቶች አሉ። ግን አንዳቸውን ቆሻሻውን አያወጡ። ወይ ፈጣሪ አንተርዳኝ። ምንድነው? በዚህ ምሽት እዚህ ጋር ምን እየተበከ ነው? ልጅህን እየተበከ ነው ያለው ታባት ሳሊ። አንተስ በዚህ ሰዓት ምን ትሰራለህ? ልጅ አሁን የት እንዳለች ታውቃለህ? ቆይ ልጅን እንድቆጣጥራት እየነገርከኝ መሆኑ ነው አንተ ጅል? አባቴ እንደሱ አይደለም ግን እኔ ላንተ አባት አይደለሁ። አንተም ደግሞ የልጅ እጮኛ አይደለህ። ምክንያቱም ቀለበቱ ከጣትህ ላይ ወልቋል። እሱ ሌላ ጉዳይ ነው አባቴ ሳሊ። ዛሬ ባይኔ በብረቱ ጉልሩ ነው የሰዎቹ ጀልባ ላይ ስትወጣ አይቻታለሁ። ከዛ በሽተኛ የጉልፈም ወንድም ጋር ስትገባ በደንብ አድርጌ አውቃለሁ። ልጄ በየትኛው ሰዓት የት እንዳለችና ከማን ጋር የት እንደሆነች አውቃለሁ። እናም ፈቅጄላታል። አልገባኝም፣ ንገረኝ እስኪ። ይህንን እዚህ ቆሞ ማጣራት ያንተ ሥራ ነው እንዴ? ተማትረባ ማን መብቱን ሰጠ? አባቴ ሳሊ አትሳደብ እንጂ። እንዳልሳደብ ልታስተምረኝ ትፈልጋለህ? ይልቅ አንተ ልጄን ስታናግራት የምትናገረውን ብታስብ ነው የሚሻል። በርከዚ ውጣልኝ፣ ውጣልኝ። አባቴ ሳሊ ተረጋጋ። አባቴ ሳሊ፣ አባቴ ሳሊ፣ ተንፍስ፣ ተንፍስ። አባቴ ሳሊ ልጄን እንዴት አድርገኔም? አባቴ ሳሊ ልጄን እንዴት? ዮንዛ ዮንዛ! አባቴ ሳሊ አየር ሳብ፣ ተረጋጋ። አባቴ ሳሊ ተረጋጋ፣ ተረጋጋ። አምቡላንስ ዮንዛ! አባቴ ሳሊ እሺ፣ ቆይ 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 ቆይ፣ እሺ እሺ። አባቴ ሳሊ አይዞህ፣ እሺ። ዮንዛ! ኋላ መጣለት ብዬ እኮ ነው ትቼ የሄድኩት። ጥፋተኝነት ይሰማሻል እንዴ? ይሰማሽ። ምክንያቱም የዛሬው ምሽት መበላሸት ኃላፊነት ያንቺ ብቻ ነበር። ጃሃን አሁን ሆስፒታል ተኝቶ ያለው በአንቺ ግዴለሽነት ምክንያት ነው። እኔ እኮ ቆይ ግን አንቺ የምር ምን እያደረግሽ እንደሆነ የማላውቅ ነው እንዴ የሚመስልሽ? እንዴት ያለሽ ነሽ እስኪ ንገሪኝ። ወንድም የጃሃንን ተጠቅመሽ እንደዚህ ነው የምትመጪው? አዎ ዛሬ በደንብ አይቼሻለሁ ጉልሩ። እንኳን ደስ አለሽ ጂሃን እና ኦመር። ልክ እንደ ትንሽየዋ ዝግጅትሽ ጥሩ ጓደኞችሽ እንደሆኑ ነው ያሳየሽው። ገብቶኛል እና ጥሩ ነበር። እሺ ደስ አለሽ። ዛሬ በጥሩ ሁኔታ ቢያልቅ ኖሮ አንቺም ስላየሽኝ በጣም ነበር የምደሰተው። አዎ እሺ፣ የወሰደው መድኃኒት ሰርቶ ሲያልቅ መሄድ እንችላለን። በቃ ይሄው ነው። አሁን ግን እንዴት ነው? ደህና ነው አይደለ? ሐኪሞቹ እንቅልፍ መድኃኒት ሰጥተውታል። ደህና ነሽ? በጣም በጣም ተናድጃለሁ ኦመር። ጉልሩ ላይ ያን ያክል መጮህ እኮ አይጠበቅብሽም ጉልፈም። እሷ ታውቂያለሽ፣ ለራሷ ጸጸቱ ሊገላት ነው ጉልፈም። ዛሬ ቀኑ እንዴትም ብሎ ይለቅ። እንዴት ይሄ ነገር በሰላም እንዲጠናቀቅ በጣም ጣረች። ከምርህ ነው? በጣም ትገርማለህ ኦመር። በዚህ በኩል ልትመጪ ትቻለሽ እመቤት ጉልፈም? ይቻላል። ጉሉ፣ ጉልፈም ጂያን በመምጣቱ ምክንያት በጣም ደስ ብሏታል። መቼም እሷ መጥፎ ነገር ተናግራሽ ከሆነ አሁን ተደናግጣ ስላለሽ ነው የሚሆነው። አንቺ በራስሽ አትናደጂ፣ ምንም አይነት መጥፎ ነገር አላደረግሽም። አድርጌያለሁ። እንደውም ጉልፈም ምንም አልተናገረችኝም። ዛሬ ያደረግኩት ነገር ለጂያን ጥሩ አልነበረም። አንተንም እሱንም ተጠቀምኩባችሁ። ዛሬ በጉልፈም ልደት ላይ መገኘት ፈልጌ ነበር። ዶክተር ጋር ደውዬ ነበር፣ ነገ ወደ ቤት ይመጣል። ካንተ ጋር በደንብ ነው የምታወሩት። ዛሬ የሆነው ነገር አንዱም ያንተ ጥፋት አይደለም፣ ሁሉም ነገር የጉልሩ ጥፋት ነው። እባክህን እሱን እንዳትረሳው። የጉልሩ ጥፋት?
የሷ ጥፋት አንቺንም የሚያሳፍር ሁኔታ ውስጥ መክተቷ ነው አይደል ኩልፋ? እኔን ተጠቅማ አሳፈረችሽ። ኤውል እንዲህ አይነት የማይረቡ ሐሳቦችን ጭንቅላት ውስጥ የምትጨምረው ሷ አንቺ ነሽ ኩልፋ። አንቺ ጭንቅላቴ ውስጥ አይደለም የምትጨምሪያቸው። በአይኖቼ ፊት ነው የምታሳየኝ ኩልፋ። ደበቅሽኝ። አንቺ እየደበቅሽኝ ነበር። ጉሩሩ ግን እንድመጣ አደረገች። እሺ፣ መድኃኒት የተደረገለትን ልንቀልለትና ከዛን መሄድ ትችላላችሁ። እሺ። እኔ በጉልፈን በጣም ተናድጄ ነበር፣ ምክንያቱም አሳዝናኛለች። ዛሬ እኔም የሆነ ነገር ማድረግ እችላለሁ አልኩ። ለእሷ እንደምችል አሳያታለሁ አልኩ። ጓደኞቼንም የምመርጠው እኔ እንደሆንኩና ያንንም አሳያታለሁ ብዬ አሰብኩኝ። ለዚህ ደግሞ ጓደኛዬን ተጠቀምኩበት። ጨረስሽ? እሺ፣ አሁን ተረጋጊ። እንዴት ልረጋጋ? ያረግኩት ነገር እኮ መጥፎ ነገር ነው። ጉልሩ፣ እዚህ ምድር ላይ እኮ እንከን አልባ የሆነ ሰው የለም። እኔም ሆንኩ ወይም ጉልፈምም ሆነች አንቺም ብትሆኚ ራሱ ጂሃንም ቢሆን ሁላችንም እዚህ ምድር ላይ መላእክቶች አይደለንም። በጣም ነው ያዘንኩት እያልኩ ነው። ጓደኛዬ ጂሃን ደግሞ እንደዛ በመሆኑ ቆሻሻ እንደሆንኩ እየተሰማኝ ነው። እባክሽን እንደዚህ ማደካ ማቶኝ። እሺ ጉልሩ፣ ይሄ የማይፈጠር ነገር እኮ አይደለም። አዎ ምናልባት ዛሬ ማታ ትንሽ ቆሸሽ ብለሽ ይሆናል። ንገሪን ግን ማን ነው ንጹሕ ሆኖ የሚያድገው? ጉልሩ፣ አሁን አንቺም እየበሰልሽ ነው። ሕይወትሽ በሽንፈቶች እና በድሎች እየተሞላ ነው። ያው ማለት ልክ እንደ ሁላችንም አሁን ምንም ይሁን ምን ልክ እንደ ዛሬዋ ምሽት በእንባም ሆነ በሌላ እያደግሽ ነው። አታልቅሽ እሺ። ከአንተ ጋር መውራት ልክ ከዝናብ በኋላ እንደ መተንፈስ ነው። ከገባሁበት ጭንቀት አረጋጋኸኝ። ጂሃን! ጂሃን! በጣም ይቅርታ አድርግልኝ ጂሃን! ይቅርታ አድርግልኝ! ጂጄክ፣ እስኪ ላባዬ ውሃ ላይ ሎሚ ጨምቀሽ ስጭው። ደግሞ አሁንም ከፍ እንዳለ ነው። ወደ ሆስፒታል እንውሰደው? አያስፈልግም ልጄ። በቃ አንተ ብትሄድ የተሻለ ነው። መኪና ስለያዝኩ ነው እዚህ ያለሁት። እሺ፣ ሊጠቅማችሁ ይችላል ብዬ አስቤ ነው። ፈጣሪ ያምጣውና የልብ ድካም ሊይዘው ነበር። አያስፈልግም አልኩ እኮ። እባክህ ይቅርታ አድርግልኝ አባቴ ሳሊ፣ መጥፎ ነገር ለማድረግ አስቤ አልነበረም። መቼም እንደዛ አላደርግም። በሉ ደህና ደሩ። መርት አባዬ፣ ምን ተፈጥሮ ነው አባዬ? ከዚህ በኋላ ስነ ስርዓት መያዝ አለብሽ ልጄ። ዝግጅቶች ምናምን የሚባል ቦታ ላይ ከዚህ በኋላ ፈጽሞ አትሄጂም። ይሄ የመጀመሪያሽም የመጨረሻሽም ነው። እየሄድሽ ሰዎች በአንቺ ላይ እንዲያወሩ ድሉን አትስጫቸው። ይሄንን የማይረባ መርት ራሱ ሰላም አትዩም። እሺ። ምንድን ነው አባዬ? በቃ ጨርሻለሁ። ስነ ስርዓትሽን ትይዣለሽ ጉልሮ፣ ይበቃሻል። መርት፣ ጉልፈም፣ ዑመርና ጂሃን የሚባል ስም እንዳልሰማ።
ይበቃል አባዬ፣ ባካም አልኩ። በቃ ተቀመጥ አባዬ፣ አረፍ በል። በል ተቀመጥ አባዬ። የተረገመ ፍቅር የሚባል ነገር በቃ ይበቃኛል። እሷን ፍቅሯ መቅረት ይችላሉ። ምን ማለት ነው ወንድሜ? ምንም መጠጥ አልሰጥም ማለት ምን ማለት ነው? ምን ለማለት ነው? ስንት ሰዓት እንደሆነ ታውቃለህ ወንድሜ? ረጅ በዚህ ሰዓት ምንም መጠጥ አልሸጥልም። እከፍላለሁ እኮ ወንድሜ። አምላኬ ሆይ አንተ እርዳኝ እባክህ። መጀመሪያ ያለብህን ብድር ክፈል፣ እሱን አስቀድመህ ክፈል። አንተ ማትረባ ጥገኛ ነህ እያልከኝ ነው? እጅህን አንሳልኝ፣ እጅህን አንሳልኝ ብያለሁ። አባዬ ምን እያደረግህ ነው? መካባትን ውሰድና ከዚህ ውጣልኝ፣ አለበዚያ ለእሱም ጥሩ አይሆንም። ዝም በል አንተ ማትረባ፣ አፍህን አትክፈት ብያለሁ። እሺ ወንድሜ ፈራጥ፣ እሺ ሰክሯል እኮ። እኔን ምንም ማድረግ አትችልም፣ አፍን። አዎ እሺ፣ አዎ ልክ ነህ። አሁን አባት ሰክሯል። ቆይ አንዴ አባዬ። ወንድሜ ፈራት፣ ይኸው ይሄን ውሰድ፣ ገንዘቡን ውሰድ። ድጋሚ እንዲወስድ አትፍቀድለት። እሺ ምነህ፣ ከእንደዛ ማድረግ የለብህም እያወቅኸው። በል ተነስ። ገንዘብን አገኘ አንተ የማትረባ። አሁን መጠጡን ስጠኝ አባዬ። በፈጣሪ ስም ከዚህ በላይ ምን ያህል ልጠጣ? ሰማችሁ? የኔ አንበሳ ልጅ የአባቱን ብድር ከፈለ እኮ። ጉልፈም ጃን እንቅልፍ ወስዶታል። መድኃኒቱ እንዲረጋጋ ጥሩ ነገር እያደረገለት ነው። አሁን በደንብ መተንፈስ ይችላል። ቅዝቃዜው ብርድ ሊያስይዘው ይችላል፣ ግን እሱን ነገ የምናየው ይሆናል። ጉልፈም እባክሽን አሁን አንቺም ለመረጋጋት ሞክሪ እባክሽ። በዛ ላይ ደግሞ ምንም ቢሆን ጃን በመውጣቱ ባህሩ ላይ ያለውን ድባብ በማየቱና ከቤቱ ወጣ ብሎ አየር በማግኘቱ ደስተኛ እንደነበር ነው የነገረኝ። ያው ደግሞ ምናልባት ዛሬ ጥሩ አልሆነም ይሆናል፣ ግን አንዳንዴም ቢሆን እንደዚህ ጥሩ ቀን ማሳለፍ ደስ ይላል አይደለም? የዛሬውን ቀን ማስተካከል የምችልበት ምንም መንገድ የለም ኦመር። ያው ዝግጅቱን መርከብ ላይ ያዘጋጀነው እኮ ጉሉሩ አንቺን ለማስደሰት ባደረገችው ጥረት ነው አይደለም? በዛ ዝግጅት ልጁ ሊሰምጥ ነበርኩ። እሱን ወደዛ ማምጣቱ ሞኝነትና ጨካኝነትም ጭምር እንጂ ሌላ ምክንያት የለውም። ይኸውልሽ ጉልፈም፣ እኔ ላይ መናደድሽ ይገባኛል፣ ግን ጉሉሩና ጂያን ላይ መናደድሽ ምንም ሊገባኝ አልቻለም። በእርግጥ ልትረዳኝ አያስፈልግህም። ይቅርታ። ስለዚያች ትንሽ የጓደኛ ሲሆን ሁሉም ነገር ያገባሃል አይደል? እንደዛ ነው አይደል? እስኪ ንገሪ፣ ማወቅ እፈልጋለሁ። ቅድም ሆስፒታል ውስጥ ሆነን እሷን ስታጽናናት ስለ ጂሃን እንደው በትንሽም ቢሆን አስጠንቅቀሃታል? በጣም በትንሹ በትንሹ ወቀስካት ነገር አለ? እኔ እኮ ያንን ማድረግ አይጠበቅብኝም ነበር። ደግሞም ጉሉ ራሱ ያደረገችው ነገር በቂ ነበር፣ ስለ ሁሉም ነገር ማለት ነው። ሚስኪን ነገር አልገባኝም ነበር። ልጅቱ ለእኔ የሆነ ትዕይንት ማሳየት ስለፈለገች ብቻ ወንድሜ ሊሰምጥ ነበር። ይኸውልህ ዶክተሮቹን ሳታማክር እኮ ነው ወደ ጀልባው ያመጣችሁ። እናንተ ደግሞ ያን እንድረዳው ነው የምትጠብቀው፣ ከዛ ደግሞ እንዳመሰግናትም ትፈልጋለህ። በጣም ጎበዝ አንተ፣ በጣም ጥሩ ነገር እያደረግክን ያለኸው ኡመር። አይ እንግዲህ እኔም በሆን ዶክተር ማማከሩን አላሰብኩበትም ነበር። እኔም ጂያን ከዚህ ከታጠረበት እንዲወጣ ብቻ ነበር የፈለግኩት። ጉልፈም በቃ ይኸው ነው። ንገሪኝ፣ አንቺ ይህንን ነገር እንደዚህ እያጋናንሹ ጂያን እንዴት ነው ሊረዳሽ የሚችለው? አይ አይ ቀጥል እንጂ እባክህን፣ እባክህ ጉልፈም። እስኪ ሰዎች እንዴት እያዩሽ እንደሆነ ተመልከቺ። የውልሽ ነገሩ በጂያን የምታፍሪና እንዲታይ የማትፈልጊ ነው የሚመስለው። እኔ የምልሽ ቆይ አንቺ ጂያንም ያንን እንዲያስብ ነው እንዴ የምትፈልጊው? ውጣ። ጉልፈም ይኸውልሽ፣ በጣም ይቅርታ አድርጊልኝ። እኔም ትንሽ ነገሩን እንዳረዘምኩት ይገባኛል፣ ግን እባክሽ እያልኩሽ ነው፣ ስለ ጉሉሩ እንደዚህ ማሰብሽን አቁሚ። አሁን ስለ ወንድምሽ አስቢ፣ ስለ ጂያን ብቻ አስቢ። ውጣልኝ።
ጉልሩም ህልም ነበር በህልሜ ነበር ምን አይነት ህልም ነው ያየሽው ቅዠት ነገር ነበር መሰለኝ ቅዠት ነው ቅዠት ነው ቅዠት ነበር ሞኝነት ነበር እየቃዠው ነበር ምንም ትርጉም የለውም አልገባኝም ምንም አልገባኝም ልብስሽን እንኳን ሳታወልቂ ነው የተኛሽውና ሜካፕሽንም አላጠፋሽም ባይሆን ሂጂና ፊትሽን ታጠቢ አባዬ ለቁርስ እየጠበቀ ነው ደሞ ወቂ በጣም ተናዶብሻል ደሞ ሃሊዴ መጣ ነበር እሺ ዛሬ ስራ የለሽም ብላሻለች እሷ ጋር መሄድ አያስፈልግ በይኔ ምን እያደረገች ነው ተነስተለች እንዴ አዎ ተነስተለች አሁን ትመጣለች አባዬ ስለዚህ ነገር ከዚህ በኋላ እናውራ በቃ በጣም ሊጮክባት እና ሙሉ ለይቱን ስታለቅስ ነው ያደረችው መጃጃል ነበር ያ የማይሆን የሞኝ ህልም ነው ልጄ ይህንን ሞክሪው ክፍልክሽ ታፋጩም አለ ማርማራታም አለልሽ አባዬ እኔ ነበር እንዲያናገርከኝ እንደዚህ አታድርጊ ውዴ አንዴ ብቻ ስለ ጮኩብሽ እንደ የከረረ ነገር አታድርጊ ልጄ አይ አባዬ እንደሱ አይደለም ይኸውልሽ እኔም ትናንትና ማታ በልጁ ተናድጄ ነበር እና ንዴቴን አንቺ ላይ ተወጣሁት ያደረግኩትን ነገር ከቁም ነገር አትቁጠሪው በአንቺ በደንብ እተማመናለሁ እሺ አንቺ ስለ ራስሽ ታውቂያለሽ ስለምትንከባከቢው ጂሃንም ችግር የለብኝም ስለ ዶክተሩም ቢሆን ምንም ችግር የለም ምን ትናንት ማታ ያንን የማይረባ የቤቱ በር ላይ አየሁት እና የት እንደነበርሽ ጠየቀኝ ከዛ ተናድጄ ተናገርኩት በቃ ጉሩ ስሚኝ ውዴ የምፈልገው ብቸኛ ነገር ራስሽን ከዛ እማይረባ እንድትጠብቂ ብቻ ነው በቃ አባዬ አሁን ልሂድና እህቴ ልርዳት ችግር የለውም መልካም ምግብ አባዬ እባክህን አንተ ራስህን አታበሳጭ ልለምንህ እመነኝ እንደዚህ የሆንኩት ባንተ ምክንያት አይደለም እውነቴ ነው እሺ የእኔ አባት እና ምንድን ነው ልጄ ሌላ ምን ሊሆን ይችላል? እኔም አላውቀውም አባዬ አላውቀውም አቶ ኦማር በጣም አመሰግናለሁ አሊዴ እመቤት ጉልፈም እየመጣች ነው እሺ አመሰግናለሁ እንደምን አደርሽ? ደህና አደርክ? ና ትላንትና የማይሆን ነገር እንደተናገርኩሽ አውቃለሁ ጉልፈም ስለዚህ አንስ ላልኩትም አንዳንድ ነገሮችና እንዲሁም በልደትሽ ቀን ስለተፈጠሩት ነገሮች በሙሉ በጣም አዝናለሁ ስለ ልደቴ ምንም አትዘን ኦመር ደሞ አንተ ምንም ነገር አላደረክም የሁሉም ነገር ምንጭ ጉልሩናት ብዬ ነገር ይሄ ነበር
ትክክል ነበርሽ። እኔ እንደዚህ አይነት ቀን ማስተዋስ ላይ ጥሩ አይደለሁም። መቼም ምን ቢሆን ጎበዝ ሆናለሁ ብዬ አላስብም። በፊት ታስተውሳለህ አይደል? በ16 አመት የስጦታ ልትሰጠ ብለ ከዛፍ ላይ የወደቅከው አንተ ነበርከ አይደል? ይቅርታ። እኔም ይቅርታ ኡመር፣ ከልቤ ነው። አደራ አንቀስ እያልክን እንዳልሽ ልጄ፣ አሁንም እንቅልፍህ እንዳለ ነው። ፈጣሪ ይጠብቅህ። በሌሊት ባትቀሰቅሽ ኖሮ እኮማ እንደዚህ እንደምታየኝ አልሆንም ነበር። ልጄ፣ ዛሬ ፈተና የለብህም እንዴ? ለዛ እኮ ነው የቀሰቀስኩ። አለዚያማ ያንን ማድረግ እችላለሁ እንዴ? ተይ እንጂ እናቴ፣ እየሄድኩኝ እኮ ነው። የእናቱ ልጅ፣ በጣም አምሮብሃል። ፈጣሪ ካንተ ጋር ይሆን። እሺ ልጄ፣ እየተጠነቀቅ እሺ። በፍላጎቴ ምክንያት የመሞት ይመስለኛል። ዛሬ ደግሞ ማንን ይሆን በዚህ መኪና ይዞ የሚሄደው? ኡፍ፣ ደግሞ ጀመረሽ። ታዲያ ምን ማድረግ እችላለሁ? እንዳልበቀለው አቅም የለኝ። ውይ፣ መልተም እየደወለች ነው። ማስታወሻዋን ቤት ረስቸዋለሁ። ቆይ አንዴ ተመልሼ እመጣለሁ። እሺ። በአንተ ቤት ጀግና መሆን ነው። እንዲህ በቀላሉማ አልፋታም። መኪና ምንድን ነው ያደረግሽው? ያምሻል እንዴ? ምንድን ነው ያደረግሽው? ዊ ስታሳዝን እንዳለ ተፋፍቋል። ስታይ እንጂ ለው እንዴ ይመስልሽ? ምን ተፈጠረ? ይከብዳል አይደል? የእጅህን አገኘህ አይደል? አንተ የማትረባ የእጅህን አገኘህ። ዮንዛ ይበቃሻል፣ አትፈታተኝ፣ እጎዳሻለሁ። ረፊ፣ ምን ይፈጠራል እባክህ? ምን ልታደርግ ነው? ቆይ ምን ልታደርግ ንገረኛ። ከዚህ በላይ ምን ልታደርግ ነው የፈለከው? እህቴ፣ ምንድን ነው? ወይ ወይ፣ የእውነት ይሄ ምርት እኮ ጤነኛ አይደለም። ከምሬ ነው። በመጨረሻም አባዬን ማሳዘኑ አይቀርም። እህቴ፣ ህልሞች የሚያሳዩት በውስጥ የተደበቀውን ሀሳብ ነው ይባላል አይደል? እህቴ ጉልሩ፣ ስለምን እያወራሽ ነው? በጣም ነው እኮ የምታስቂው። እኔ አባዬና ምርት ስለሆኑት ነገር አወራሻለሁ? አንቺ በሀሳብ እልም ብለሽ ስለተደበቀ ሀሳብ ታወሪኛለሽ? እህቴ፣ ህልም አይቼ እኮ ነው። የእውነት? እሰይ፣ ጥሩ እንደሚሆን ተስፋ አደርጋለሁ። ስለምን ነበር? በእርግጥ ያየሁት ጥሩ ህልም አልነበረም። የማይሆን ነገር ነው፣ መጥፎ ነገር ነው። ማለቴ ሞኝነትም ነው። ምንድን ነው እሱ? ረፍት የሚነሳ ነገር ነበር? ረበሸሽ እንዴ? ውይ በፈጣሪ ስም! ውይ ውይ! ከዚያም የባሰ ነው፣ የባሰ። በህልሜ ምን አየሁ መሰለሽ? ያየሁት እኔ በህልሜ ያየሁት እኔና ኡመር ሆነን። አቶ ኡመር፣ እሱን ነበር ያየሽው? ጥሩ ነው ብዬ ተስፋ አደርጋለሁ። ያው እንደዛ ነገር። ጉልሩ ውዴ፣ ስለ ምንድን ነው የምታወሪው? እጅሽን አውርጂ እንጂ። ምንም አልሰማሁሽም እኮ። አልገባኝም። አይደለም እህቴ፣ በህልሜ ኡመርን ሳምኩት። ምን? አንቺ ቅድም ቁልፉን ቦርሳሽ ውስጥ ታስገቢ እኮ አይቼሻለሁ። እጅ ከፍንጅ ነው ያዝኩሽ። ቆይ ለምን ልትይ ነው የፈለግሽው? ስለምን እጅ ከፍንጅ ነው የምታወራው? ቆይ ይሄንን ነገር እሷ እንዳደረገችው አይተሃል? እንዴት ያለ መኪና ነው ያለ? እባክህ፣ ኧረ እባክሽ ስሚኝ፣ ምን አይነት እንደሆነ ባላሳ። እጅን አውርድ ወደዛ። ምን እየደረክ ነው ጠማማ? ተይው ጅጄክ፣ ተይው። በልቀጥል ለማወቅ በጣም ጓግቻለሁ። ምን ልታደርግ ነው ንገረኝ። መቼም ድጋሚ ካደረግከው ምን እንደሚፈጠር በደንብ ታውቃለህ። እህቴ በይ ነይ፣ እንሂድ፣ እንሂድ፣ ረፍድብናል። አልገባኝም። ቆይ ወዴት ወዴት? ዝም ብለሽም አትሄጂም። እህትሽ ከኔ ጋር ነው የምትሄደው። እሷ ላደረገችው ነገር ቅጣቷን ታገኛለች። ለመኪናው ቀለም ትከፍላለች። የእውነት? ሌላስ የምትለው የለ? ዮንዛ ይበቃሻል፣ እባክሽ። መኪና እንደማያውቅ አትሁኚ። ከዚህ ሰውዬ ጋር ማውራት አሁን ምን ይጠቅማል? ዮንዛ ሂጂ፣ የፈለግሽበት ቦታ ሂጂ። ግን መኪና ላይ ላደረግሽው ነገር አንድም ሳይቀር በሙሉ ትከፍያለሽ። በሙሉ ሁሉንም ትከፍያለሽ። ሲያምርህ ይቀራል። እህቴ ይበቃሻል። ይኸውልሽ፣ ይሄ ሁሉ ጩኸት ገንዘብ ስለሌለሽ ስለሆነ በሌላ መንገድም ቢሆን መክፈል ትችያለሽ። ስለምንድን ነው የምታወራው እባክህ?
እህትሽን ነው የምለው። በሌላ መንገድ መከፈር ከፈለገች በደስታ ነው የምቀበላት። አንቺም ትንሽ ፈቀደኛ ከሆንሽ ለኔ ችግር የለው። ያው ለሁለታችንም ጥቅም ነው። ጂጂክ ዮንዛ ይሄን እንዳትረሺው እሺ? አንተም ይሄን እንዳትረሳው እሺ? መቼም እንዳትረሳው። ጂጂክ አባዬ መጣ። ምንድነው ልጆቼ? ለምንድን ነው ጥፌ መታሽው? ይቅርታ አባዬ። ምን ተፈጥሮ ነው? የተናገረሽ ነገር አለ እንዴ? አባዬ መኪና ውስጥ ገባና ሄደ እኮ አባዬ። ያው ምን? ቆይ ለምንድን ነው የማታወሩት? እህትሽ ልጁን ለምንድን ነው በጥፌ መታችሁ? አባዬ ብቴ በጣም ረፍዶብኛል። የምትፈልገውን ነገር የዛን ጠይቃት፣ እሷ ትመልስልሃለች። ጂጂክ ልጄ ወዴት እየሄድሽ ነው? ነይ እንጂ። ተዋት ትሂድ፣ ተዋት በቃ ትሂድ። እሺ ትሂድ። ስለዚህ አንቺ ንገሪ፣ ምንድን ነው? ቆይ ግን ለምንድን ነው እንደሱ የምታይ? ለአንቺ ስነግርሽ ትንሽ እረጋጋለሁ ብዬ ነበር፣ ግን ባሰብኝ። እንዴት እንዲህ አላይሽም ጉሉ? አልታወቀሽም እንጂ እኮ አወራርሽ ልክ የእውነት የሆነ ያህል እኮ ነው። እህቴ የእውነት ነበር እኮ የሚመስለው ጉሉ። እንዳልሆነ ልንገርሽ፣ ቅዠት ነበር። ፊትሽን ይው እስኪ። ሊሆን ይችላል፣ ሊፈጠር ይችላል ውዴ። ለምሳሌ እኔ የብራድ ፒት ፊልሞችን ሳይ በህልሜም አየዋለሁ። ውይ በጣም ቆንጅዬ እኮ ነው። ወይ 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 ቆንጆ ነው በጣም። ግን እሱም እኔም ባለትዳሮች ነን፣ በዚያ ላይ ብዙ ልጆች አሉት። ስለ ምንድን ነው የማወራው? ፍ ተይው በቃ እባክሽ። ፍ እንግዲህ እህቴ፣ ምናልባት እውን ሊሆን የሚችለው ልክ አንቺ ብዙ ፊልም ስታይ እንደምታዩ እኔም ብዙ ጊዜ ኡመርን ስለማየው ይሆናል። በቃ በቃ ህሊና የፈጠረው ነገር ነው። ምንም አላውቅም ጉልሩ። እኔ እንግዲህ ህልም ፈች እኮ አይደለሁም። በቃ ዝም ብሎ ህልም ነበር ውዴ። ለምንድን ነው ግን ያጋነንሽው? ጉልሩ ማለቴ ይሄንን ነገር መጠየቅ ይኖርብኝ ይሆን? ይሄንን በእርግጥ አስቤው አላውቅም። አዎ አስቤው አላውቅም፣ ግን እንዲህ አይነት ነገር ስትነግሪኝ ጊዜ ይሆን ብዬ አሰብኩና ልጠይቅሽ ፈለግኩ። በቃ እንደዛ ነው እህቴ። ፈጣሪ ከኡመር ፍቅር ይዞሻል እንዴ? እኔ ከኡመር እንደዚህ አይነት ነገር የለም። የማይሆን ነገር እኮ ነው እያወራሽ ያለሽው። ሰሞኑን ሀሳብ ስለበዛብኝ ነው። በቃ ሀሳብ በዝቶብኝ ነው። ያው በቃ እንደዛ ነው። ድስት ሻረረ። ኤች ከእሷ ጋር ወሬን ስቀድ በቃ ድስቱ ያዘብኝ። የምን ኡመር ነው? ከኡመር ፍቅር? ከኡመር ፍቅር እኔ ሊይዘኝ? ግን ምን ያገናኘዋል? የማይረባ ነገር ነው። ውይ የማይሆን መጃጃል ነው። እጭ የማይሆን መጃጃል ነው። መጃጃል መጃጃል ነው። አባዬ እባክህን እስቲ የሆነ ነገር በል። ስለ ነገርኩ እንዲጸጽተኛ አታድርገኝ። እሱን መቋቋም አልችልም አባዬ። ከአንተ ጋር ማውራት ልክ ከዝናብ በኋላ እንደመተንፈስ ነው።
አባዬ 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 እንኮ ነገር አለ እንዴ? ውዴ አሁን ምንድን ነው የማደርጋቸው? ልጆችሽ አድገው ወጣት ሴቶች ሆነዋል። ያሉትን ነገር ልረዳቸውም ሆነ ላናግራቸው አልቻልኩም። አንቺ እዚህ ብትኖሪ ኖሮ ታወሪያቸው ነበር፣ ፊት ለፊት ታናግሪያቸው ነበር። በእይታሽ ብቻ በፈገግታሽ ብቻ ያለንበትን ነገር ታስረሽን ነበር። የኔ ልዕልት፣ ለእኔ ያሉበትን ነገር መረዳት ከብዶኛል፣ በጣም ከብዶኛል።